ኃጢአታችንን ሁሉ ተቀበልልን። እንደ ኃጢአታችን እንደ በደላችን ሳይሆን እንዳንተ ምሕረት እንዳንተ ቸርነት ይሁንልን። አምላካችን የሰላም አምላክ ይህን ጉባኤ በሰላም ምራልን። አሜን። አቡነ ዘበሰማያት
ከቁጥር 1 ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ልጅህ ያከብር ዘንድ በሥጋም ሁሉ ላይ ሥልጣን እንደሰጠው ለሰጠው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። እኔ ላደርገው የሰጠኝን ሥራ ፈጽሜ በምድር አከበርኩ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ከዓለም ለሰጠኝ ሰዎች ስምህን ገለጥኩላቸው። ያንተ ነበሩ፣ ለእኔም ሰጠሃቸው፣ ቃልህንም ጠብቀዋል። የሰጠኝን ሁሉ ከአንተ ዘንድ እንደሆነ አሁን ያውቃሉ። የሰጠኝን ቃል ሰጥቻቸዋለሁና እነሱም ተቀበሉት። ከአንተም ዘንድ እንደወጣው በእውነት አወቁ፣ አንተም እንደላከኝ አመኑ። እኔ ስለ እነዚህ እለምንሃለሁ፣ ስለ ዓለም አልለምንም፣ ስለሰጠኝ እንጂ። ያንተ ናቸውና የኔም የሆነ ሁሉ ያንተ ነው፣ ያንተም የሆነ ሁሉ የኔ ነው። እኔም ስለ እነሱ ከብሬአለሁ። ከዚህ በኋላ በዓለም አይደለሁም፣ እነርሱም በዓለም ናቸው፣ እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ እነዚህን የሰጠኸኝን እንደኛ አንድ እንዲሆኑ በስምህ ጠብቃቸው። ከእነርሱም ጋር በዓለም ሳለሁ የሰጠኸኝን በስምህ እኔ እጠብቃቸው ዘንድ ጠበቅኋቸው። መጽሐፉም እንዲፈጸም ከጥፋት ልጅ በቀር ከእነሱ ማንም አልጠፋም። አሁንም ወደ አንተ እመጣለሁ፣ በእነርሱም ዘንድ ደስታዬ ተፈጸመ እንዲሆንላቸው ይህን በዓለም እናገራለሁ። እኔ ቃልህን ሰጥቻቸዋለሁ። እኔም ከዓለም እንዳይደለሁ ከዓለም አይደሉምና ዓለም ጠላቸው። ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም። እኔ ከዓለም እንዳይደለሁ ከዓለም አይደሉም። በእውነት ቀድሳቸው፣ ቃልህ እውነት ነው። ወደ ዓለም እንደላከኝ እንዲሁ እኔ ወደ ዓለም ላኳቸው። እነሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነሱ ቀድሳለሁ። ሁሉም አንድ ይሆኑ ዘንድ ከቃላቸውም የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱን ደግሞ በእኛ ዘንድ ይሆኑ ዘንድ እለምንሃለሁ። እኛም አንድ እንደሆን አንድ ሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንተ ፍጹማን እንዲሆኑ የሰጠኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድኩም መጠን እነሱም እንደወደድኳቸው ያውቃል። አባት ሆይ ዓለም ሳይፈጠር ስለወደድከኝ የሰጠኝን ክብሬን እንዲያዩ እኔ ባለሁበት የሰጠኝን እነሱም ደግሞ ከእኔ ጋር ይሆኑ ዘንድ
እወዳለሁ። ጻድቅ አባት ሆይ ዓለም አላወቅህም፣ እኔ ግን አወቁ። እነዚህም አንተ እንደላከኝ አወቁ። እኔ የሚወድህ አባትን ፍቅር በእነሱ እንድትሆን እኔም በእነሱ ስምህን አስታውቋቸው አለው። በወልድ ያመነ ዘላለም በሕይወት የተከበራችሁ ብፁዓን አበው ሊቃነ ጳጳሳት፣
የተከበሩ አባታችን መላከ ሕይወት ሐረጋዊን የሰላምና አንድነት ጉባኤ ልዑካን ሰብሳቢ፣ የተከበራችሁ የሰላምና አንድነት ጉባኤ ልዑካን፣ የየአጥቢያ አብያተ ክርስቲያናት መንፈሳውያን አገልጋዮች፣ የሰንበት ትምህርት ቤቶች አባላትና ዘማሪያን እንዲሁም በዚህ በተቀደሰ ስፍራ የሲኖዶሱን አንድነት ብስራትና የምስራች ለመስማትና ለአንዲት ቤተ ክርስቲያን ያላችሁን ድጋፍ ለመግለጽ የተሰበሰባችሁ ምዕመናን በሙሉ በቅድሚያ ሁላችሁም እንኳን በሰላም ወደ ካቴድራላችን መጣችሁ እያልኩ በደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን የሰበካ ጉባኤ አባላትና በራሴ ስም የተሰማኝን ደስታና ሐሴት በታላቅ ትሕትና ገልጻለሁ። ባለፈው ሰኞ ሐምሌ 16 2010 እንደ ፈረንጆቹ ጁላይ 23 2018 በእናታችንና በእመብዙኃን ኪዳነ ምሕረት ወርሃዊ መታሰቢያ ዕለት ተለያይተው የነበሩ ብፁዓን አባቶችና የቤተ ክህነቱ አስተዳደር በእርቅና በፍቅር ወደ ሲኖዶሳዊ አንድነት በመምጣታቸው ሁላችንም እንኳን ደስ አለን። የሲኖዶሱን እርቅና አንድነት አስመልክቶ የጸሎትና የምስጋና መርሃ ግብር በዚህ ስፍራ እንዲካሄድ በመመረጡ ለእኛ ለካቴድራሉ አባላትና ምዕመናን ከፍተኛ ዕድልና አኩሪ ታሪክ ሆኖ እንደሚኖር ስገልጽ ልባዊ ደስታ ይሰማኛል። የካቴድራላችን አባላት በጥቅሉም መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ሁሉ ለሩብ ምዕተ ዓመት በመለያየት በመከፋፈልና በማዘን ያሳለፍናቸው ዓመታት ተቀይረው በእርቀ ሰላሙና በሲኖዶሱ አንድነት መሳካት ዛሬ ሁላችን በደስታ የተሞላን ስለሆነ በቅድሚያ ለዚህ ታላቅ ቀን ላደረሰን ለኃያሉ እግዚአብሔር ምስጋና ይድረሰው። ይትባረክ እግዚአብሔር አምላከ አበዊነ፣ የአባቶቻችን አምላክ እግዚአብሔር የተባረከ ይሁን እንዲልን ይፈቀድልን። ለእርቁ ድርድርና የሽምግልና ሥራ ደከመን ሰለቸን ሳይሉ ተግተው ለሰሩትና ለሲኖዶሱ አንድነት ውጤታማ ፍሬ ላበቁን ብፁዓን አባቶች፣ ለተከበሩ አስታራቂ ካህናትና የምዕመናን ተወካይ ልዑካን የኢትዮጵያ አምላክ ክብር ጤናና ዕድሜ ይስጥልን እያልኩ በደስታ ስጋ ነው እንግዲህ ደስ ስላለኝ በቤተ ክርስቲያን አገልጋዮችና በመላ ምዕመናን ስም የተሰማኝን ታላቅ ምስጋና ላቀርብ እወዳለሁ። ለእርቁ ድርድር በተጓዳኝም ለዚህ ስራ ፍሬያማነት የሀገራችን ቤተ መንግስት ከየካቲት 1966 ጀምሮ ለ45 ዓመታት ያህል የእግዚአብሔር ስም በክብር እንዳይጠራ ከገባበት አባዜ አውጥተው የፈጣሪ ስም በግልጽ እንዲጠራ ላደረጉት መሪ በተለይም የሲኖዶሱ አንድነት እርቅ በአስቸኳይ እንዲከናወን ውድ ጊዜያቸውን ሰጥተው በእምነትና በሀገር አንድነት ሁላችን እንድንደመር ለረዱንና ለተገኘው እርቅ ቁልፍ ሚና ለተጫወቱት የኢትዮጵያ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ታላቅ ምስጋና ይህ ውጤታማ የሲኖዶሱ አንድነት እርቅ ከዳር እንዲደርስ በእውነትም የጸብ ግድግዳ እንዲፈርስና የፍቅር ድልድይ እንዲገነባ በተለያዩ መልኮች ጉልህ ሚና ሲጫወቱ የቆዩትን ወገኖች ሁሉ ከልብ እንዳመሰግን ይፈቀድልኝ። በተደጋጋሚ የምንሰማው በጎ ቃል የመደመርና የመደመር ስሌት ፈጣሪውም ቀማሪውም ልዑል እግዚአብሔር ነው። ይህም ቤተ ክርስቲያን አዘውትራ እንደምታስተምረው ወንድሞች በህብረት ቢቀመጡ መልካም ነው፣
እነሆም ያማረ ነው የሚለው በዳዊት መዝሙር 132 ቁጥር 1 የተገለጸው ቅዱስ ቃል ነው። በውጭ ሀገር ላለነው የተለያየን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮችና ምዕመናን ሁሉ ለእግዚአብሔር በጎ ሥራ በእርቀ ሰላሙ መንፈስ ዳግም እንደመር እያልኩ ጥሬን አስተላልፋለሁ። ከቆየው የዚህ የደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ታሪክ አንጻር ቤተ ክህነቱና ሲኖዶሱ በውጭና በሀገር ውስጥ ተከፋፍሎ በቆየባቸው ዓመታት የቤተ ክርስቲያናችን መንፈሳውያን አባቶችና ምዕመናን በነበራቸው ስምምነት ይህ ቤተ ክርስቲያን አገልግሎት የጀመረው በውጩ ሲኖዶስ ሊቀ ጳጳስ ዛሬ በአካለ ሥጋ በመካከላችን በሌሉት በብፁዕ አባታችን በአቡነ ዜና ማርቆስ ተባርኮ ነው። ከዚያም በኋላ ከቅድስት አገራችን ከኢትዮጵያው ቅዱስ ሲኖዶስ የመጡ በርካታ ብፁዓን አባቶችን ሊቃነ ሊቃውንትንና ካህናትን በየጊዜው በፍቅር ስንቀበልና ስናስተናግድ ቆይተናል። በተጨማሪም በቤተ ክርስቲያን የክፍፍል ዓመታት ጊዜ ሁሉ የካቴድራላችን ዘማሪያንና ምዕመናንም አሐቲ ቤተ ክርስቲያን በሚለው መንፈስ በገለልተኞቹም ሆነ በተለያዩት የሲኖዶስ አስተዳደሮች ስር በሚገኙት አብያተ ክርስቲያናት በመገኘት በመንፈሳዊ አንድነት የጸሎትና የአገልግሎት መርሃ ግብሮች ስንሳተፍና አምላካችን የጥቂቶቻችንን ብቻ ሳይሆን የብዙሃኑን አንድነት እንዲያመጣልን ለበርካታ ዓመታት ስንጸልይ ቆይተናል። በመጨረሻም የሁሉንም ሕዝበ ክርስቲያን የዓመታት ጸሎት፣ ምልጃና ልመና እግዚአብሔር ሰምቶ በይቅርታ በእርቅና በፍቅር የቅዱስ ሲኖዶስ አንድነት ባለፈው ሰኞ በእርቀ ሰላሙ ስኬት ሊበሰር ችሏል። በዚህም ታላቅ ሁኔታ ነቢየ ልዑል ቅዱስ ዳዊት በመዝሙር 89 ቁጥር 15 ላይ እንደገለጸው መከራን ባሳየህን ዘመን ፋንታ ክፉንም ባየንባት ዘመን ፋንታ ደስ ይለናል እንዳለው እኛም ዛሬ በሆነው ነገር ሁሉ ፍጹም ደስታና ፍስሐ ተሰምቶናል። ዛሬ እዚህ በመካከላችን የተገኙት የታደሉ ብፁዓን አባቶችና አስታራቂ ልዑካን የቤተ ክርስቲያናችንን ሲኖዶሳዊ አንድነት ለመመለስ በመቻላቸው እግዚአብሔር ዕድለኞች አድርጓቸው በእምነትና ሃይማኖታችን ታሪክ ውስጥ ልዩ ስፍራ እንዲይዙ ሆኗል። እኛም በዚህ ዘመን ከ25 ዓመታት በላይ ሲያስጨንቀንና ሲያሳዝነን የኖረው የቤተ ክርስቲያናችን ክፍፍልና ሲኖዶሳዊ ልዩነት ቆሞ በእርቀ ሰላም ወደ አንድነት መምጣቱን ለማየትና ለመስማት በመቻላችን የታደልንና በእጅጉም ደስተኞች ነን። የተገኘው ሲኖዶሳዊ አንድነት በአንዳንድ ስፍራዎች ስናያቸውና ስናዝንባቸው የቆዩ የቤተ ክርስቲያን ሥርዓት ጥሰቶችም በመንፈስ ቅዱስ በሚመሩ እውነተኛ አባቶች እየታረሙ ትክክለኛው የዶግማና የቀኖና ሥርዓት ይዘት እንደሚከበርልን እንጠብቃለን። ከእንግዲህም ሕዝበ ክርስቲያኑ ይበልጥ አብሮና ተባብሮ ሕገ እግዚአብሔርን እያከበረ ለሀገር ግንባታና ልማት እንደሚሰለፍ በጽኑ እናምናለን። አምላክ ኢትዮጵያ ውዷ ሀገራችንን ወደ ቀደመ ክብሯ ይመልስልን፣ አጽራረ ቤተ ክርስቲያንን የያዝልን እያልኩ በደብረ ምሕረት ቅዱስ ሚካኤል ካቴድራል ሰበካ ጉባኤና በምዕመናን ስም በዚህ ልዩና ታሪካዊ ቀን በዚህ በተቀደሰ ስፍራ የተገኛችሁትን ሁሉ በኃያሉ እግዚአብሔር ስም እንደገና ላመሰግን እወዳለሁ። በመጨረሻም የነቢዩ ዕንባቆም ጸሎት የልቤን መሻትና በሲኖዶሱ አንድነት የተሰማኝን ደስታ ይገልጽልኛል ብዬ ስለማምን በምዕራፍ 3 ቁጥር 18 ላይ የተጻፈውን ጠቅሼ ንግግሬን አቆማለሁ። እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ይህንን ያደረገ የአባቶቻችን አምላክ እግዚአብሔር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ። ቃለ ሕይወት ያሰማልን። ክቡር አቶ አስተራይ አዲስ የደብረ ምሕረት ቅዱስ ሚካኤል ካቴድራል ሰበካ ጉባኤ ሰብሳቢ፣
እንግዲህ እግዚአብሔር ቤተሰቦች ወደ የሚቀጥለው ፕሮግራም እንሄዳለን። በአማረ መልክ ንግግሩ መግለጫው እንኳን ደህና መጣችሁም ቀርቧል። በሱ ላይ ምንም አንጨምርም። ከዚህ ቀጥሎ በሰሜን አሜሪካ ንዑስ ማዕከል የማህበረ ቅዱሳን መዘምራን መዝሙር ያቀርቡልናል። ከዚህ በመቀጠል ያንን ወገባችንን ያጎበጠውን ሐዘን ላይ የጣለንን ጭንቀታችን የነበረውን ሁኔታ እኛ ብዙ ስንጨነቅና ስናስብ ሳለን በማለዳ ልጆቻችን ተሰብሰቡ ቀጠሯችን ሰዓት ደርሷል ብለው ለኛ ለማፍሰር ተግተው በመምጣት እውነቱ ውሳኔውን ከጨረሱ በኋላ ምንድን ነበር የምትፈልጉት እስቲ ከናንተ እንስማ ቅድሚያ ብለው ከጠየቁን በኋላ የምስራቹን ያበሰሩ እናንት ሸክማችሁ የከበዳችሁ ወደኔ ኑ ሸክሜም ቀሊል ቀንበሬም ልዝብ ነው ያለው ሕያው አምላክ ለቤተ ክርስቲያን ትጉህ እረኛን የሚሾም አምላክ ለዚህ ክብር የጠራቸው ለዚህች የቤተ ክርስቲያን ትንሣኤ ከዋክብት የሆኑት ስድስቱ አበው ሊቃነ ጳጳሳት ተገኝተው በመካከል የወከሏቸው ብፁዕ ሊቀ ጳጳስ አቡነ አብርሃም አሁን ለእናንተ የሚያሰሙትን የምስራች በማሰማት ሸክማችንን አቅልለው ሐሴት አጎናጽፈውን ነበርና ያንን ለኛ ያሰሙትን የኛን ሸክም ያቀለለውን ስብራታችንን የጠገነውን ሐዘናቸውን ወደ ደስታ የለወጠውን የምስራች በተያዘው መርሃ ግብር መሰረት ከዚህ በመቀጠል ብፁዕነታቸው በጉጉት ለሚጠብቅ ለዚህ ሕዝብና ካህናት እንዲያቀርቡ ራሴን ዝቅ በማድረግ መድረኩን አቀርባለሁ። በመድረኩ ላይ እንደምታዩት ሁላችሁም የምታውቋቸው ናቸው። አረጋዊው ሊቀ ጳጳስ ብፁዕ አቡነ ኤልያስ፣ ብፁዕ አቡነ ቀውስጦስ፣ ብፁዕ አቡነ ጎርጎርዮስ፣ ብፁዕ አቡነ አብርሃም፣ ብፁዕ አቡነ ሚካኤል፣ ብፁዕ አቡነ ቴዎፍሎስ እነኚህ አባቶች ናቸው። እግራቸው ያማረ በመሆኑ ጉባኤው የምስራቹን ሰምቶ በረከት ለማግኘት እግራቸውን የሳመውና አሁንም ለእናንተ ምስራች ለመንገር
ብፁዕ አቡነ ኤልያስ ሊቀ ጳጳስ የቅዱስ ሲኖዶስ ልዑክ፣ ብፁዕ አቡነ ቀውስጦስ ሊቀ ጳጳስ የቅዱስ ሲኖዶስ ልዑክ፣ ብፁዕ አቡነ ጎርጎርዮስ ሊቀ ጳጳስ የቅዱስ ሲኖዶስ ልዑክ፣ ብፁዕ አቡነ ሚካኤል ሊቀ ጳጳስ የቅዱስ ሲኖዶስ ልዑክ፣ ብፁዕ አቡነ ቴዎፍሎስ ሊቀ ጳጳስ የቅዱስ ሲኖዶስ ልዑክ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር መላከ ሕይወት ሀረገወይን የአስታራቂ ወይም የሰላምና አንድነት ጉባኤው ሰብሳቢ፣ ክቡራን የሰላምና የአንድነቱ ጉባኤ አባላት፣ ከመጀመሪያው ጀምሮ እስካሁን ድረስ ያላችሁት በሙሉ፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተከበራችሁ አባቶችና እናቶች፣ ወንድሞችና እህቶች፣ ሕፃናቱ፣ በአጠቃላይ በዚህ በእግዚአብሔር ቤት የተገኛችሁ የሰላምና የፍቅር የምስራች ለመስማት የተዘጋጃችሁና የታደማችሁ በሙሉ ከሁሉ አስቀድሞ ልዑል እግዚአብሔር ሰላሙን ስላበዛልን ፍቅሩንና አንድነቱን ስለሰጠን አነሳስቶ እንዳስጀመረ ሁሉ አስጀምሮም ስላስፈጸመን ክብርና ምስጋና ለእርሱ ይሁንልን። እንኳን ደስ አላችሁ ይላል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁለቱ ቅዱስ ሲኖዶስ የተወከሉ ልዑካን የተሰጠ የጋራ አቋም መግለጫ። የቀረውንም ነገር ሳልቆጥር ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። ሁለተኛ ቆሮንቶስ 11:28 ጥንታዊት ብሔራዊት ሐዋርያዊትና ታሪካዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘርፈ ብዙ የሆኑ መንፈሳዊና ማህበራዊ አገልግሎቶችን ማለትም እምነትን፣ አንድነትን፣ ፍቅርን፣ ሰላምን፣ ስነ ጥበብን፣ ኢትዮጵያዊነትን፣ ታሪክን፣ ባህልንና ቋንቋን ለትውልድ ሁሉ ያበረከተችና በማበርከት ላይ የምትገኝ እንዲሁም ለሀገራችን ኢትዮጵያ ባለውለታ ታላቅ ቤተ ክርስቲያን መሆኗ ይታወቃል። ቤተ ክርስቲያናችን ለኢትዮጵያ ካበረከተቻቸው አስተዋጽኦ መካከል በኢትዮጵያ ዘመናዊ ትምህርት ከመጀመሩ አስቀድሞ ትምህርት ሚኒስቴር ሆና ስታገለግል መቆየቷ፣ ሀገራችን በዓለም አቀፍ ደረጃ የምትኮራበትና የራሷ መታወቂያ የሚሆናት ፊደል ቀርጻ ማስረከቧ፣ የፍልስፍና፣ የቁጥር፣ የሕክምና ጥበቦች መሰረት መሆኗ፣ የዓለም ቱሪስቶችን ትኩረት የሚስቡ በቁጥር የማይወሰኑ ቅርሶችን ይዛ መገኘቷና ሌሎችም ይጠቀሳሉ። በጠቅላላው ስለ ኢትዮጵያ ታሪክ ለመረዳት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ ማወቅ አስፈላጊ መሆኑ የሚያነጋግር አይደለም። ይህንም የቤተ ክርስቲያናችን ልጆች ወይም ኢትዮጵያውያን ብቻ ሳይሆኑ ኢትዮጵያውያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያዩ የሀገር ጎብኚዎችና የታሪክ ጸሐፊዎችም በስፋት በታሪክ ዘግበውት ይገኛል። በዋናነት የሚታወቁ በአውሮፓውያንና በየትኛውም ዓለም ቤተ ሙዚየምና ቤተ መጻሕፍት ጎልተው የሚገኙትም የቅድስት ቤተ ክርስቲያናችን ቅርሶች መሆናቸውን ሁላችንም የምናውቀው ሀቅ ነው። በዓለም ላይ
ስሟ ደምቆ የምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአባቶች መለያየት ምክንያት በገጠማት ፈተና ለሁለት ተከፍላ በመቆየቷ ሊቃውንቷ አዝነዋል። ምዕመናን ግራ ተጋብተዋል። የቀደመ ክብሯን አጥታለች። ልጆቿም ተበታትነዋል። እንዲሁም ባለውለታ ከመሆኗ የተነሳ በልዩ ልዩ እምነት ውስጥ የሚገኙ ኢትዮጵያውያን ወገኖቻችንም አዝነዋል። ላለፉት 44 ዓመታት በተፈጠረው የሀሳብ ልዩነት፣ የፖለቲካ ቀውስና የአባቶች አንድ አለመሆን መብቷን፣ ሉዓላዊነቷን፣ ክብሯንና ነፃነቷን፣ አንድነቷን በተፈጠረው አሳዛኝ ሁኔታ እንድታጣ ብትሆንም እየወደቀችና እየተነሳች በፈቃድ እግዚአብሔር ከዚህ ከዘመናችን ደርሳለች። በመሆኑ የሰላምና የፍቅር አስተማሪ የሆነች ቤተ ክርስቲያናችን ከደረሰባት ፈተና መውጣት እንድትችል በተለያየ ጊዜ የሰላም ጥረት ሲደረግ ቢቆይም ሳይሳካ ቆይቷል። ስለሆነም የተፈጠረው የረጅም ጊዜ ችግር ዘመን ተሻጋሪ እንዳይሆንና ለትውልድ እንዳይተላለፍ ስለ ቤተ ክርስቲያን ሰላምና አንድነት የሚቻለውን ሁሉ ለማድረግ ከሁሉም የሚጠበቅና የተሰጠ የጋራ አደራ መሆኑን የሁለቱም ቅዱስ ሲኖዶስ እምነት በመሆኑ ችግሩ እንዲፈታ ልዑካን ሰይሟል። ነቢየ እግዚአብሔር ኤርምያስ እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱ፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ዕረፍት ታገኛላችሁ። ትንቢተ ኤርምያስ 6:16 በማለት እንደተናገረው ቤተ ክርስቲያናችን ወደ ቀደመ ክብሯና አንድነቷ እንድትመለስ ችግሩ በውይይት እንዲፈታ በወሰነው መሰረት ከሁለቱም ሲኖዶስ የተወከሉ አባቶች ጉዳዩን በጥልቀት ተነጋግረውበታል። ከዚህም በመነሳት ከአለፈው በመማር የሚመጣውንም ዘመን አሻግሮ በማየት ለተተኪው ትውልድ ዳግም መለያየትና ችግር የማይፈጠርበትን መሰረታዊ ስራ ሰርቶ ማለፍ ግዴታ መሆኑን በማመን የሚከተሉትን የጋራ አቋም መግለጫ አውጥቷል። አንደኛ፣ ስለ ብፁዕ ወቅዱስ አቡነ መርቆሬዎስ በሀገራችን ኢትዮጵያ በ1983 ዓመተ ምህረት በተፈጠረው የመንግስት ለውጥ የተነሳ አንዲት ቅድስት ቤተ ክርስቲያናችን ለሁለት ተከፍላ በሁለት ፓትርያርኮች የሚመሩ ሁለት ሲኖዶሶች መፈጠራቸው ግልጽ ነው። ከዚህም የተነሳ አራተኛው ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ ከሁለት አስርት ዓመታት በላይ በስደት ዓለም መቆየታቸው ይታወቃል። ስለሆነ የሁለቱን ቅዱሳን ፓትርያርኮች ቀጣይ ሁኔታ በተመለከተ በሁለቱም ቅዱስ ሲኖዶስ የተወከሉት የሰላም ልዑካን ስለ ቅድስት ቤተ ክርስቲያን አንድነትና ሰላም ባደረጉት የጋራ ስብሰባ በሰፊው ከተወያዩ በኋላ እንደሚከተለው በአንድ ድምፅ ወስነዋል። ሀ ብፁዕ ቅዱስ አቡነ መርቆሬዎስ በፓትርያርክነት ክብርና ደረጃ ወደ ቅድስት ሀገር ኢትዮጵያ እንዲመለሱ ወይም ለብፁዕ ቅዱስ አቡነ መርቆሬዎስ ወደ ሀገር ቤት ኢትዮጵያ ሲመለሱ በክብር የሚያርፉበትን የመኖሪያ ቦታ በተመለከተ ደረጃውን የጠበቀ በመንበረ ፓትርያርክ ግቢ ውስጥ
ቦታ ተዘጋጅቶና የሚያስፈልጋቸው ሁሉ ተሟልቶ በክብር እንዲቀመጡ ሐመርሃ የሥራ አፈጻጸምን በተመለከተ ብፁዕ ቅዱስ አቡነ መርቆሬዎስ ጸሎትና ቡራኬ በማድረግ ቅድስት ቤተ ክርስቲያንን እንዲያገለግሉ አንድ ስለ ብፁዕ ቅዱስ አቡነ ማትያስ ሀ በሕገ ቤተ ክርስቲያን መሰረት የአስተዳደር ስራውን በመስራት ቅድስት ቤተ ክርስቲያንን እንዲመሩ ለጸሎትና ቡራኬ በማድረግ ቅድስት ቤተ ክርስቲያንን እንዲያገለግሉ የሁለቱም ቅዱሳን ፓትርያርክ አባቶቻችን ስም በቅደም ተከተል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባለችበት ዓለም ሁሉ ዘወትር በጸሎት እንዲነሳ። ሁለቱ ቅዱሳን ፓትርያርኮች በሕይወተ ሥጋ እስካሉ ድረስ ቅድስት ቤተ ክርስቲያናችን በእኩልነት የአባትነት ክብራቸውን ጠብቃ እንድትይዝ ይህ ስምምነት ከጸደቀበት ቀን ጀምሮ የሀገር ቤትና የውጭ ሀገር ሲኖዶስ የሚለው ስም ቀርቶ አንዲት ቤተ ክርስቲያንና አንድ የኢትዮጵያ እደግማለሁ። ይህ ስምምነት ከጸደቀበት ቀን ጀምሮ የሀገር ቤትና የውጭ ሀገር ሲኖዶስ የሚለው ስም ቀርቶ አንዲት ቤተ ክርስቲያንና አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ብቻ እንዲሆን ሁለተኛ ከቀኖና ቤተ ክርስቲያን ጥሰት የተነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፈተና ላይ ወድቃለች የሚታወቅ ዘንድ ሁለተኛው ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስ ተላልፈው ለሞት ከተሰጡበት ጊዜ ጀምሮ እስካሁን ድረስ የቀኖና ቤተ ክርስቲያን ጥሰት እንደተፈጸመ በልዑካኑ ታምኖበታል። ላለፉት ዘመናት የቅድስት ቤተ ክርስቲያንን መብትና ክብር በመጠበቅና በማስጠበቅ በውጭም ሆነ በውስጥ በአገር ቤት የሚገኘው ቅዱስ ሲኖዶስ ኃላፊነቱን መወጣት ባለመቻሉና ከጊዜው ጋር አብሮ በመሄዱ ስለተፈጸመው ጥፋትና ለዘመናት በቤተ ክርስቲያኒቱ መለያየት የተነሳ በጥልቅ ሐዘን ልባቸው የተሰበረውን የቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ልጆች ያለፉትንም ሆነ ዛሬ ላይ ያሉትን በጋራ ይቅርታ እንዲጠይቅ የልዑካኑ ጉባኤ በአንድ ድምፅ ተስማምቶ ወሰነ። ስለሆነም ከሁለቱም ሲኖዶስ ውህደት በኋላ ያለፈው የቀኖና ጥሰት ስህተት ለወደፊቱ እንዳይደገም የቅድስት ቤተ ክርስቲያንም ሉዓላዊነት ተጠብቆና ጸንቶ እንዲኖር ለማድረግ ሕገ ቤተ ክርስቲያንንና ሥርዓተ ቤተ ክርስቲያንን መሰረት ያደረገ ደንብ በቅዱስ ሲኖዶስ ምልዓተ ጉባኤ እንዲዘጋጅ የልዑካኑ ጉባኤ በአንድ ድምፅ ተስማምቶ ወስኗል።
3 ስለ ነባር ሊቃነ ጳጳሳት ከልዩነት በፊት የተሾሙ ነባር ሊቃነ ጳጳሳትን በተመለከተ በሁለቱ ሲኖዶስ የተላለፈው ቃለ ውግዘት በጋራ በቅዱስ ሲኖዶስ ምልዓተ ጉባኤ ተፈቶ ስማቸውና ክብራቸው ተጠብቆ በውጭ ሀገርም ሆነ በሀገር ቤት በሀገረ ስብከት እንዲመደቡና እንዲያገለግሉ ጉባኤው በአንድ ድምፅ ተስማምቷል። አራት ከልዩነት በኋላ ስለተሾሙ ሊቃነ ጳጳሳት ጳጳሳትና ኤጲስቆጶሳት ከልዩነት በኋላ በሁለቱም ወገኖች የተሾሙ ሊቃነ ጳጳሳትንና ኤጲስቆጶሳትን በተመለከተ ስማቸውን እንደያዙ ቅዱስ ሲኖዶስ እንዲቀበላቸውና በውጭ ዓለምም ሆነ በሀገር ቤት በሀገረ ስብከት ተመድበው እንዲያገለግሉ ጉባኤው በአንድ ድምፅ ተስማምቷል። ስም አጠራራቸውንም አስመልክቶ እንደ ሹመት ቅደም ተከተላቸው ቀዳማይ፣ ካልአይ፣ ሳልሳይ ወዘተ እየተባሉ እንዲጠሩ ጉባኤው በአንድ ድምፅ ወስኗል። አምስት ስለ ቃለ ውግዘት በተፈጠረው ችግር ምክንያት በሁለቱም ሲኖዶስ ቃለ ውግዘት እንደተላለፈ ይታወቃል። ስለሆነ ከዚህ ስምምነት በኋላ ቃለ ውግዘቱ በቅዱስ ሲኖዶስ ምልዓተ ጉባኤ እንዲነሳ የሰላም ልዑካኑ በአንድ ድምፅ ወስኗል። ስድስተኛ በውጭ ዓለም በስደት የምትገኘውን ቅድስት ቤተ ክርስቲያን ዓላማ ያገናዘበ መዋቅራዊ አስተዳደርን ስለማዘጋጀት። እንደሚታወቀው በዘመናችን በየትኛውም ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆቿ ባሉበት ሁሉ ተስፋፍታ ትገኛለች። ይሁን እንጂ በውጭ ዓለም የምትገኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከእናት ቤተ ክርስቲያን ጋር አንድነቷን፣ ቀኖና ቤተ ክርስቲያንንና ክብሯን ጠብቃ መኖር እንዳለባት ጉባኤው አምኖበታል። ስለሆነም የየሀገሩን ሕገ መንግስት መሰረት ያደረገ የቃለ ዓዋዲውንና የሕገ ቤተ ክርስቲያን ገዥነት የሚረጋገጥበት መመሪያ ቅዱስ ሲኖዶስ እንዲያዘጋጅ ልዑካኑ በአንድ ድምፅ ወስነዋል። እንዲሁም በውጭ ዓለም የምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሥርዓተ ቤተ ክርስቲያንና በመዋቅራዊ አስተዳደር መሰረት ከአንድ ቅዱስ ሲኖዶስ መመሪያ በመቀበል በአንድ ቅዱስ ሲኖዶስ ብቻ እንድትመራ ወስኗል። በተጨማሪም በሁለቱ ሲኖዶስ መካከል የተደረገውን የእርቀ ሰላም ስምምነት ተግባራዊ ለማድረግና የሁለቱም ሲኖዶስ ውህደት ፍጹም ለማድረግ እንዲሁም በስደት የሚገኙ ብፁዓን አባቶች ወደ እናት ሀገራቸው ተመልሰው የቀደመውን ሰላምና አንድነት አጽንተው ሁሉም በአንድ ቅዱስ ሲኖዶስ የሚተዳደሩበትን ቅድመ ሁኔታ የሁለቱም ቅዱስ ሲኖዶስ ተወካይ ልዑካን እንዲያዘጋጁና እንዲከታተሉ የሁለቱም ቅዱስ ሲኖዶስ ተወካይ ልዑካን በአንድ ድምፅ ተስማምተዋል፣ ወስነዋል። በመጨረሻም ሀገራችን ኢትዮጵያ በዘመናችን በደረሰባት ፈተና የከፋ አደጋ ይደርስባታል በሚል በብዙዎች ሲነገር የቆየ መሆኑ የሚታወቅ ሲሆን ለብዙዎቹ ስጋት የነበረውን የሀገራችን ሁኔታ በገዳማት በአድባራትና በኢትዮጵያ ሕዝብ ጸሎት ባልተጠበቀ መልኩ ወደ ሰላም እንዲቀየር እያደረጉ ያሉ ክቡር የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዩነቷን ፈታ አንድ እንድትሆን ላደረጉት ጥረትና ለሰጡን ድጋፍ
በቅድስት ቤተ ክርስቲያን ስም ከፍ ያለ ምስጋና እናቀርባለን። የሰላም፣ የፍቅር፣ የአንድነትና የእድገት የብልጽግና እንዲሆንላቸው የዘወትር ጸሎታችን ነው። ቤተ ክርስቲያን በአንድነቷና በነፃነቷ ተከብራ ሰላምና ፍቅርን ለልጆቿ አጎናጽፋና ተጎናጽፋ ስሟንና ታሪኳን ጠብቃ እንድትኖር በራስ ተነሳሽነት ከፍተኛ አስተዋጽኦ ያደረጉትን በሀገራችን በኢትዮጵያና በልዩ ልዩ ዓለማት የሚገኙትን ከመጀመሪያው ጀምሮ እስካሁን ድረስ በአቀራራቢነት በአደራዳሪነት ያገለገሉትን የኮሚቴ አባላት፣ የሁለቱ ቅዱስ ሲኖዶስ ተወካይ ልዑካን በቅድስት ቤተ ክርስቲያን ስም ምስጋና ያቀርባል። አምላካችን እግዚአብሔር ለሀገራችን ኢትዮጵያ ሰላምንና ፍቅርን ይስጥልን፣ ቅድስት ቤተ ክርስቲያናችንንም ይጠብቅልን። ወስብሐት ለእግዚአብሔር። ሐምሌ 19 ቀን 2010 ዓመተ ምህረት ዋሽንግተን ዲሲ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ብፁዕ አቡነ ፋኑኤል የዋሽንግተን ዲሲና አካባቢው እንዲሁም የካሊፎርኒያ ሊቀ ጳጳስ ብፁዕነታቸውን ጋብዘውልን ወደ መጨረሻው መርሃ ግብር እናመራለን። ወደ ብፁዕነታቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የዚህ የሰላምና የአንድነት ጉባኤ ሰብሳቢና አባላት በሙሉ፣ የሰንበት ትምህርት ቤት ዘማሪያን፣ ወጣቶች፣ ምዕመናንና ምዕመናት እንዲሁም ጥሪ የተደረገላችሁ በሙሉ እንደምን አመሻችሁ። እግዚአብሔር አምላክ ሁላችንንም በቸርነት በበረከት ጠብቆ ይህችን የቤተ ክርስቲያናችንን የትንሣኤዋን ዕለት እንድናይ ላበቃን አምላክ ክብርና ምስጋና ለሱ ይሁን። እንግዲህ እኔ ወደ ብፁዕነታቸው ለማስተላለፍ ነው ፕሮግራሙ ላይ መልእክት እንዳስተላልፍ ቢባልም ሰዓቱ ስለሄደ እኔም ደግሞ በዚህ ባሳለፍናቸው ወራትም ደግሞ የአየሩን ሞገድ ትንሽ ትራፊክ አብዝቼበት ነው የቀረብኩት። እኔም አጨናነቄውና ትንሽ ይበቃል ያኛውን ለፍሬ ብሎት ያው የተኮስነው ሁሉ ስራ ላይ ውሎ ተግባራዊ ሆኗል። እግዚአብሔር ይመስገን። ስለዚህ ስራውን ሰርቷል። እግዚአብሔር የተመሰገነ ይሁን። የሁሉም የትልቁም የትንሹም ምኞት ተፈጽሟል። ምኞታችን አንዲት ቤተክርስቲያን ማየት ነው። ምኞታችን አባቶቻችን እንደዚህ በአንድነት ተሰብስቦ ማየት ነው። ዛሬ ያልተደሰታለ ይህን እግዚአብሔር አብዝቶናል። ለመንጋው እረኞችን እግዚአብሔር እሱ በወደደ መንገድ በራሱ ጥበብ አዘጋጅቷል። ስለዚህ እንግዲህ እኛ መጠቀም መገልገል የኛ ፈንታ ነው የሚሆነው እና እኔ ሌላ የምለው በጥቅሉ ሁላችሁም በዚህ ጉዳይ ከብፁዓን ሊቃነ ጳጳሳት ጀምሮ በኮሚቴ የነበራችሁ ሊቃውንቱ፣ ምዕመናኑ በኮሚቴም ባትታቀፉ በዚህ ጉዳይ ሀሳባችሁን ስትሰጡ፣ ገንዘባችሁን ስታወጡ፣ ለዚህ ጉዳይ የነበራችሁትን በጸሎታችሁ ስትራዱ የነበራችሁትን ሁሉ እግዚአብሔር አምላክ የሰውን ዋጋ የማያስቀር የልቦናችሁን መሻት ይፈጽምላችሁ። እግዚአብሔር በረከቱን ጸጋውን ያብዛላችሁ ለማለት ነው። እንግዲህ ወደፊት
ያው አባቶቻችን ቤተክርስቲያን አንዲት ሆናለች፣ ሲኖዶሳችን አንድ ሆኗል። እንግዲህ ፈረስ ትግል የሚባለው ያደርሳል እንጂ አይዋጋም ነው። አባቶች እዚህ አድርሰዋል። ብዙ ውጊያው ደግሞ የእናንተ የሰራዊቱ ይሆናል። የካህናቱ የሊቃውንቱ ብዙ ስራ እንዳለብን ታውቃላችሁ። በጣም ብዙ ስራ አለብን። እንዲህ አሁን እንዳጨብጭበን እንደምንወጣው አይደለም፣ አይመስለኝም። መዘጋጀት ያስፈልጋል። ይህንን ከላይ የወረደውን ሰላም እስከ ታች ድረስ ማውረድ ያስፈልጋል። ምክንያቱም ሁላችንም እዚህ ሀገር ላይ ትንሽ ቆይተናልና እንደምናውቀው በአሜሪካን ያለችው ቤተክርስቲያን እንደ ሰማይ ኮከብ እንደ ምድር አሸዋ ያበዛት የፍቅር ግልባጭ ነው አይደለም? ፍቅር ግልባጭ ነው። ስሙን ላልጠራው እናንተ ምን ብሎ የራሳችሁ ጉዳይ። እኛን ያበዛን የፍቅር ግልባጭ እንጂ ተሰብስቦ እስኪ እንዲናርግ እንዲንፍጠር ተብሎ የሆነ ነገር የለም። ስለዚህ ያ የፍቅር ግልባጭ ገና ብዙ መጥራት ያለባቸው ሁኔታዎች ይኖራሉ ብዬ አስባለሁ። አይደለም? አሁን ስራችንን እንግዲህ ወደፊት እንደሰማችሁት በጥቅምቱ ቅዱስ ሲኖዶስ እንግዲህ ብዙ አባቶች ተገኝተዋል። አሜሪካን ሰፊ አገር ነው። እንግዲህ እኔም ላረፍ ነው። ከአንድ ፖስት ወደ አንድ ፖስት መብረሩ ሊቀርልኝ ነው። ተመስገን ነው። ስራ የሚካፈል መጣ። ሀገረ ስብከቱ ይሸነሸናል። ሁላችንም የደረሰችንን መቁንን እንይዛለን ማለት ነው። በዚያች በምትደርሰን መቁንን ውስጥ የምትኖሩ ካህናት ከአሁኑ እንግዲህ ማሰብ ነው ለአንድነቱ። አሁን እንደዚሁ ዝም ብሎ በልጣ በልጦ ነው አይዘለቅም፣ አይደለም? አይዘለቅም። ስለዚህ ለእውነቱ አብሮ ለመስራት አብረን ለማገልገል እንግዲህ ትልቅ አደራ አለብን። በእውነቱ ዛሬ ጠዋት ብፁዓን አባቶችን ብዙዎች ሊቃውንት ነበራችሁ ክቡር ጠቅላይ ሚኒስትር አብይ አህመድን ለመቀበል ባረፉበት ሆቴል ተገኝተን በእውነቱ እኔ ነኝ ያለ ሰባኪ እንዲህ አይናገርም። ኢትዮጵያን እንዴት አድርገን እንዳስቀመጣል ቤተክርስቲያን እንዴት ያከበራል። ይህች ቤተክርስቲያን አገር ናት ነው ያሉት። አገር ናት፣ አገር ናት። ይህንን ሰላማን የተባበሩት መንግስታት እንዴት ዝም አለ? እሱ ነበር መስራት የነበረበት እንዴት ችላ አለ ብለው በእውነቱ ከአንድ የሀገር መሪ ያው ከእንዲህ አይነት የፍቅር መሪ በእውነቱ አንደበት ቀላል አይደለም ይሄ ኃላፊነት። እሳቸው ተወጥተዋል። ነገ እንዳይታዘቡ ሳንሰራ ስንቀር በማል እናሳብ ነው። እስከ ዛሬ ድረስ ያው እንግዲህ የእናቴ መቀነት እንዳለችዋ ሁሉም ምክንያት ለምን ያታረጉን መንግስት እንዲያርጎ ተጨቁድን ተረግጠን አዎ ብዙ አለፈ። አሁን ምን ሊባል ነው? እንደ ዶክተር አብይ ሊወቀሱ ነው። እንግዲህ በእኛ ምክንያት የላችሁም ነው ያለው እንግዲህ መጽሐፍ። ከዚህ በኋላ ለኃጢአታችሁ ምክንያት የላችሁም። ስለዚህ ካህናት፣ የአድባራት አስተዳዳሪዎች፣ የሰበካ ጉባኤ ሊቃነ መናብርት ምዕመናኑ ይህ ሁሉ ሌላ ምክንያት የላችሁም። ቅድም እንደተባለው ወደፊት እናንተ የምታረቁት የምታዘጋጁት የጓዳ ሕግ አያስፈልግም። አትጨነቁ። ቤተክርስቲያን ትሰጣችኋለች። ጥሩ ድጋፍ ነው። እንደዚህ አልመሰለንም እንዳትሉት እንጂ አንዳንድ ሰዎች ሳለ አንዳንድ ጊዜ ገንዘብ ሲጠየቅ በቅ ይላቸውና 1000 ይላሉ። በኋላ በሌላ ጊዜ አይኔ እኮ ስሜት ውስጥ ገብቼ ነገሌ ሲሰጥ አይቼ ነውና ይለፈኝ የሚሉ አይጠፉምና ተጋግዛችሁ ያጨበጨባችሁት ከሆነ በኋላ እንዳትቸገሩበት። ያው ቪዲዮ ይዞት አለ እኮ በኋላ ነገር ያለው ሌላ ምስክር አንቆጥርም። እንግዲህ ስለዚህ በአንዲት ቤተክርስቲያን በአንድ ሕግ በአንድ ስርዓት እንድንተዳደር ግድ ይለናልና ይሄ ማስፈራሪያ አይደለም፣ መከበሪያችሁ ነው። ካህናት መከበሪያችሁ እና ካህናቱን ይሄ ቤተክርስቲያን አንድነት እኮ ካህናቱን ነፃ የሚያወጣ ነው ብዬ ነው ማለት አይደለም። ካህናቱን ነፃ ወጥታችኋል። ስለዚህ ከእንግዲህ ወዲህ ለቤተክርስቲያን አገልግሎት ስትጠሩ በአንድ ቤተክርስቲያን ስትመደቡ ስርዓት ባለ መልክ ትገባላችሁ። አለበለዚያ አሁን በበር እየገቡ በመስኮት እኮ ነው የሚወጣው። እሱ ነው አሁን የተቸገርነው። ስለዚህ በሩንም መስኮቱንም ተቆጣጣሪ ልናደርግበት ነው። እስማማላችሁ? እሺ።
በጣም ጥሩ እንግዲህ ቪዲዮ ቀራጭ አደራ ምስክር የሰው ምስክር አንጠራም፣ የቪዲዮ ምስክር ለምንጠራ ወደፊት። ስለዚህ እግዚአብሔር አምላክ ለዓላማችን፣ ለእቅዳችን፣ ለሀሳባችን ሁሉ እንዲያስፈጽመን ፈቃዱ ይሆንልን። በመጨረሻ ወደ ብፁዕነታቸው ከመውሰድ ቤት ማሳስብ ብፁዕ አባታችን በመጨረሻ በጸሎታቸው እንዲያስቧቸው የምንፈልገው ሰዎች አሉ። አንደኛ በዛሬው ዕለት አሳዛኝ ዜና ኢንጂነር ስመኝ በቀለ የተባሉ ታላቅ ኢትዮጵያዊ አርፈዋል። አሟሟታቸውም አሳዛኝ ነው። ገና መጨረሻው ምን እንደሆነ ባንሰማ ትንሽ የሰው እጅ ያለበት ይመስላል። ስለዚህ እንግዲህ እኚህ ሰው በረሃ ላይ እዛ አባይ በረሃ ላይ እዛ ግድቡን ለማሰራት ቤታቸውን፣ ትዳራቸውን፣ ልጆቻቸውን ትተው እዛ ደፋ ቀና እያሉ በሚሰሩበት ሰዓት እንዲህ ያለውን ኢትዮጵያዊ አተናል ወገናችንን። በእውነቱ እግዚአብሔር ነፍሳቸውን ይማር፣ ቤተሰቦቻቸውን ሁሉ ያጽናናልን። ቤተክርስቲያናችንም አገር ነው ያዘነው። በዚህ ያላዘነ የለም። እንዲህ አይነት ደግሰው እግዚአብሔር አምላክ ነፍሳቸውን ይማር ነው የምንለው። ሌላው ፍርዱን እንግዲህ ለሚመለከተው እንተዋለን፣ ግን እናዝናለን። እንዲህ አይነት ሰዎችን ማጣት በእጅጉ አሳዛኝ ነው እና ብፁዕ አባታችን ከመዳን በኋላ በጸሎት እንዲያስቧቸው ነው የማሳስበው። ሌላ ለዚህ ለአንድነታችን ለሰላማችን የመጀመሪያው ፈር ቀዳጅ ከሁሉ ጋር ከኢትዮጵያ ሲኖዶስ፣ ከውጭ ሲኖዶስ፣ ከገለልተኛ ጋር እየሮጡ ሲያገለግሉን የነበሩ ሲባርኩን የነበሩ ብፁዕ አቡነ ዜና ማርቆስን በጸሎት እንዲያስቡልኝ ነው ብፁዕነቶ። ምክንያቱም ሁላችሁም እንደምታውቁት ዛሬ ቢኖሩ ምን ያህል ይደሰቱ ነበር እኚህ ብፁዕ አባት፣ እኚህ ታላቅ የጸሎት አባት፣ እኚህ ታላቅ አባት በእውነቱ ሁላችንንም እንደው ወደ እኛ ሲመጡ ሌላው በጭብጨባ ነበር የሚሸኛቸው። ለምን ነገሌ ጋር ትሄዳለህ እየተባሉ መከራ ይቀበሉ ነበረ። ይሄ ለዚህ ሰላም ትልቅ በር ከፋች ነበሩ በሰውነታቸው እና ይሄ ቤተክርስቲያናችን ሁልጊዜም ታስባቸዋለች። ቀደምም የሰበካው ጉባኤ ሊቀመንበሩ ሲናገር ሰምታችኋል። ይሄ ቤተክርስቲያን ሕዝብ ምዕመናን በገዙት ጊዜ ቤተክርስቲያን እንዲሆን ያደረጉልን። ስለዚህ ቤተክርስቲያናችን ያስባቸዋል። የዚህ ሰላማችንም በር ከፋች ስለሆኑ በጸሎት እንዲታሰቡልን ነው። ሌላ ከዚሁ ጋር ቅድም አስተዋዋቂው ብዙዎቹን በዚህ ኮሚቴ ውስጥ ቀደም ሲልም ያገለገላችሁትን አሁንም እያገለገላችሁ ያሉትን በማስታወስ የሚገባ ነው። የደከሙት፣ የሰሩትን፣ የወጡት፣ የወረዱት ሁሉ ሲመሰገኑ አርፍደዋል። እኛም እናመሰግናቸዋለን። የቀደም ያገለገሉትን የአሁኑንም ያገለገሉትን እናመሰግናቸዋለን። ነገር ግን በሕይወት ደግሞ የሌሉ አሉ። ለዚህ ጉዳይ እነ መጋቤ ብሉይ ሰይፈ ሥላሴ በጸሎት እንዲታሰቡልን ነው። እኚህ ታላቅ ኢትዮጵያዊ ታላቅ ምሁር ታላቅ ሊቅ ለዚህ ለሰላሙ ጉዳይ አሜሪካን መጥተው በድርድሩ ተካፍለው ነገሩ ሳይሆን ቀርቶ በውስጣቸው በገባው የጠለቀ ሐዘን ምክንያት የመጣሁበት ዓላማ ሳይሳካ ቀረ ብለው አዝነው ኢትዮጵያ እንደገቡ ከአውሮፕላን ወርደው ከቤተሰቦቻቸው ጋር ሳይቀላቀሉ ነው ወደ እግዚአብሔር የተጠሩት። ስለዚህ እኚህ መጋቤ ብሉይ ሰይፈ ሥላሴን ብፁዕነቶ በጸሎት እንዲያስቡልን በትህትና እየጠየቁ እንግዲህ ብፁዕነታቸውን አለምዳኑን ጥሩ አድርገው ቀልበጭ አድርገው ያሳጥሩናል እና በጠቅላላው የደከማችሁት ሁሉ እግዚአብሔር ይጠብቃችሁ። ይህንንም ካቴድራል በዚህ ቦታ ይደረጋል ሲባል የካቴድራሉ አገልጋዮች፣ ካህናት፣ ሰበካ ጉባኤ በጠቅላላ ይህንኑ ዝግጅት ለማዘጋጀት አዳራሹን በማሳመር እስከ እኩለ ሌሊት ድረስ በመስራት በማገልገል አጭር ቀጠሮ ስለሆነ ያገለገሉትን የካቴድራሉን ካህናትና ሰበካ ጉባኤ እንዲሁም ምዕመናን በሙሉ በራሴ ስም በምዕመናኑ ስም በሁላችሁ ስም ከልብ አመሰግናቸዋለሁ። እግዚአብሔር ይስጥልን። እንግዲህ ብፁዕ አባታችን አቡነ ኤልያስ የመጨረሻውን ቡራኬና ቃለ ምዕዳን ይሰጡናል። የተከበራችሁ የቤተክርስቲያናችን ሊቃውንት እንደዚሁም በጠቅላላው ማኅበረ ምዕመናን እንኳን ከዚህ ዕለት ከደስታው ቀን አደረሳችሁ። ይሄ የሆነው በሰው አይደለም፣ በእግዚአብሔር ጥበብ የሆነ ነው። ይሄ ምስጢር ኢትዮጵያና የኢትዮጵያ ቤተክርስቲያን የኢትዮጵያ ሕዝብ የሚኖረው በጥበበ እግዚአብሔር በረቀቀ ምስጢር ነው። በእርግጥ ይሄ ሊታወቅ የሚችለው
አማኞች በእምነት ሲመረምሩት ነው። የሚመረምረው ይህ በእምነት ነው። ለኢትዮጵያውያን የሆነው ሁሉ ለታሪካችን፣ ለሀገራችን፣ ለቤተክርስቲያናችን፣ ለእምነታችን ሁልጊዜ ምስጢር የሚደረገላት አንድም የሃይማኖት መሪ ጠብቋት አያውቅም ሃይማኖቷን። አንድም ስጋዊ መሪ ጠብቋት አያውቅም። ግን እግዚአብሔር በረቀቀ ምስጢሩ ይጠብቃታል። ጠቅላይ ሚኒስትሩ ይህንን አደረጉልን፣ ይህን ሰሩልን ብለናል። ነገር ግን ሊሰሩልን የሚገባው እንደኛ አስተሳሰብ ሌሎች ነበሩ። እንደኛ ይሄ ምስጢር መሆኑን የማይገነዘብ የማያምን ክርስቲያን ያ ልብ የተዘጋ ልብ ነው። ነገር ግን እግዚአብሔር ይመስገን የሆነው ሁሉ ሆኖልን ውሳኔውንም ያስተላለፍነው ገና ከአስታራቂ ኮሚቴ ሳንደርስ የወሰንነው ስላልተጣላን ነው። በመጀመሪያ ያጣላን የሀገራችን ስርዓተ መንግስቱ ነው። አንድ ቀንም አባቶቻችን ገዳማውያን ናቸው፣ በቆሎ ቤት ያደጉ ናቸው። ቤተክርስቲያናቸውን፣ እምነታቸውን፣ ታሪካቸውን የሚወዱ ናቸው። እንደ ሌላው እንደ አውሮፓውያን ቄስ አይደሉም። አውሮፓውያን ቄሶች የሚመለመሉት ከሰከንደሪ ትምህርት ቤት ነው፣ ሌላ ትምህርት ቤት የላቸው። የኛ ግን በዓለም ላይ የሌለ ህዝቡ የሚያስተምራቸው በገዳማዊ ህይወት የኖሩ ስለሆኑ መንፈሳዊ ህይወቱን ለመምራት ለነሱ ቀላል ነው። ስለዚህ ይህ በመካከላችን ጥል አልነበረም። በአባቶቻችን መካከል ያጣላን በመካከላችን ታላቅ ገደል ሆኖ እንዳንገናኝ በወዲያና በወዲሁ ነው በመካከል። ስለዚህ እግዚአብሔር ይመስገን በረቂቅ ምስጢሩ በእኛ መካከል እናንተም ለእኛም የማይመረመር ምስጢር ይህን ሰጥቶልናል። የእስራኤላውያንን ታሪክ የሚጠብቁ ነቢያት ነበሯቸው። ይጮሁ ነበረ ስለ ሀገራቸው። በጣም ነበር የሚያዝኑት። ዘወርቀ ይትነሳሉ ወዘስይተ ይትመየጥኑ። እግዚአብሔር አምላክ ሆይ የወደቀ አይነሳምን? የተሳሳተስ አይመለስምን? እያሉ እነ ነቢያት እነ ነቢዩ ኤርምያስ ይህን ይጮሁ ነበር። አምላካችን ከወደቅንበት አንሳን፣ ተሳስተናል እያሉ አሁንም እናንተም እኛም የማናውቀው የሚያለቅሱ ኢትዮጵያውያን ንጹሕ ክርስቲያኖች ጌታ ሆይ አምላካችን ከቅድስት ድንግል ማርያም የተወለድከው የማትዳሰሰው ተዳሰስ ስለኛ ኃጢአት ብለህ የሞት ማረን፣ ከወደቅንበት አንሳን፣ ተሳስተናል ማረን እያሉ የሚጮሁ የሚያለቅሱ እኛም ማናውቃቸው ክርስቲያኖች በገዳም አሉ ቅዱሳን። የእነሱ ጸሎት ሰርቷል ማለት የእነሱ ጸሎት
የእነሱ ጸሎት ማንን አስነሳ? ዶክተር አብይ አህመድ አሊ ኢትዮጵያ እመን አንተ ክርስቲያን ረቂቅ ነው። በረቂቅ መርምረው። ዛሬ ቅድም ብፁዕ አባታችን አቡነ ሳሙኤል ብሏል። ቅድስት አላት። ይሄ እኛ መመን ቅድስት አይላት ይገርማል። ቅድስት አላት። በእውነቱ ቅዱስ የነበረ እኔ አልቅሻለሁ። እንዴት ራሱን ታሪኩን ያዋርዳል፣ እንዴት ያወግዛል ሲል ከማያስታፍሩ እንዲያው ያሳፍር ዘንድ እኛንም ያሳፍር ዘንድ ነው። ግድ የላችሁ የእኛ ጌታ መድኃኔዓለም ኢየሱስ ክርስቶስ አይምሯችን ረቂቅ ማይረጋችን ምጡቅ የሚሉትን ጸሐፍት ፈሪሳውያንን እንዲሰደው ያደረገ በማን ነው? በ3 ዓመት በሰለጠኑት በነ ጴጥሮስ በነ ማቴዎስ በቀራጮቹ ተራ ስልጠና በሱ ተራማ አይደል? በመድኃኔዓለም ኢየሱስ 3 ዓመት ድረስ አሰልጥነው በዋቸው እናንተ ግብዞች እያላችሁ ስደዋቸዋል። እነዚያ የተራቀቁ ነበር። እነዚህ 3 ዓመት ኮርስ ነበር። ስለዚህ ይህንን ቅድስቲቷ ቤተ ክርስቲያን ዓለም እንዴት ሳያስታርቃት ቀረ? ሲቅድም እውነት እነ ይሄ ከማያስታፍረው እኛን ያሳፍር ዘንድ የሆነ ነው እና ማረን ይቅር በለን እንበለው። ቅድም የተነበበው ወንጌል እንድንለያይ አልነበረም። ያን ስራውን ፈጽሞ ወደ ሰማይ ሲያርግ አንድ ሁኑ እንጂ እንዳትለያዩ ነበር። ይህንን ያደረግነው እኛ አይደለንም። በእውነት ብዙ ጊዜ ፈተና በክርስቲያኖች መካከል ይኖራል። ቅዱስ ጳውሎስ ይህንን የማደርገው እኔ አይደለሁም፣ በእኔ ያለ አንድ ልዩ ፈተና ነው። እሱ እንዳላደረገው አንድ መጥፎ አድርጎ እንደሆነ እሱ እንዳላደረገው። ስለዚህ ክርስቲያኖች ይሄ የሆነው ሁሉ እባካችሁ ተለመኑን፣ አንቡም። ዓለም አቀፍ ኢትዮጵያ ነጮቹም አገሪቷንም ቤተ ክርስቲያኑን አይወዷትም፣ አይወዱንም። ነገር ግን እንዴት እናድርግ? ይሄ ፈተና ከእኛም ብቻ አይደለም። ስለዚህ ነገር ግን እኛ ነቅተን ስላልጠበቅ ነው ጠላት ያለው መሆኑን ስላልተረዳን የሚፈታተን የሚከታተለን ለዚህ ታሪክ ለዚህ ታላቋ ቤተክርስቲያን የሚከታተል ሽን ታሪካዊት ሀገር የሚከታተል ጠላት እንዳለን ባለማወቃችን ተኛ። ዩኤስኤ የምንለው ይሄ ሀገር ዩኤስኤ በህሊና ሳይታሰብ ኢትዮጵያ ታላቅ መንግስት ነበረች። አስገራሚ። ስለዚህ ይህ ባለፈው የዛሬ 15 ዓመት ነው ይሄ ሰልፍ በሚካሄድበት አባታችን ይምጡ ሰላም ጸሎት ያድርጉልን ሲሉ እንበየ መጣ። ዩኤስኤ አሳፈረኝ፣ አፈርኩኝ። ዩኤስኤ ሳይኖር ታላቅ መንግስት ኢትዮጵያ ዓለም ያወቃት ታላቅ መንግስት ነበረኝ። ነገር ግን ለምን ይሄ ነገር መመርመር አለበት? ከኛው ነው ወይም ሀሳባችን፣ አይምሯችንን፣ ጠባያችንን፣ ማንነታችን መመርመር አለብን። አንተ ያንተ ሙያ ከኔ ይበልጣል የሚል ነገር ስለሌለ ነው። አንዱ ሳይንቲስት ከአንዱ ስለማይበልጥ ነው። አንተ ከኔ ትበልጣለህ። ለምሳሌ 80 ፕሬዚዳንት ሊሆን ይፈልጋል። እያንዳንዱ 5 ኮሚቴ አቋቁሞ ፓርቲ ይለዋል። ውሸት።
5 ሰው አቋቁሞ ይህን ያህል ፓርቲ እያል ቀዳማዊ አፄ ኃይለ ሥላሴ ከህዱ 43 44 ዓመት ሆነው አንድም አገራዊ የሆነ ተቋም አልነበረንም ኢትዮጵያ የሚል። ነገር ግን እግዚአብሔር ይመስገን በረቂቅ ምስጢሩ መጥቶ ዶክተር አብይ አህመድ ኢትዮጵያ እንኳን በኢትዮጵያ ቅድስት ቤተ ክርስቲያናችን ቅድም እስላሞች ሁሉ ነበሩ። ለእስላሙም እኮ ጌጥ ናት፣ ውበት ናት አላቸው። እጹብ ድንቅ። ሌላው የሚያከብር ፕሮፌሰር ኃይለ ጀርመን ሃይደልበርግ ዩኒቨርሲቲ አስተማሪ ሽማግሌ ነበረ። የኢትዮጵያ የፕሮቴስታንት ቤተክርስቲያን እምነት ተከታይ ነው። ነገር ግን ስለ ኢትዮጵያ፣ ስለ አቋቋሙ፣ ስለ መጽሐፍ ቤቱ፣ ስለ ድጓው፣ ስለ ቅኔው ድርጅት አቋቋመ በጀርመን ምን ታቦር ሶሳይቲ። እኔም ስሞት ይህንን አደራ ጠብቁ ብሎ እንደ ንዛዜ አድርጎ ቢጨንቃቸው ጀርመናውያን ይሄ ሰውዬ ኦርቶዶክስ ሆኗል እንጂ የወንጌላዊት ቤተክርስቲያን አባል አይደለም ያለ። ከዕለታት አንድ ቀን ተማሪዎቹን ይዞ እኔና እናንተ በማንሄድበት ቦታ መጀመሪያ ኮርስ አደረገ። የምንሄድበት ሆቴል የለም፣ የምንበላውም ቂጣ ነው፣ ዳቦ ነው፣ የመጸዳጃ ቦታም የለም። በእንዲህ ነው ብሎ ኮርስ ለ1 ወር ሰጥቶ ተጓዘ። ቤተልሔምን የሚያውቅ ካለ የሚያውቅ ይኖራል። የድጓ ምስል በጣም እንኳን እኔና እንኳን እነሱ ፈረንጆቹ እናንተ ማትሄዱበት ከዚያ ናቸው ወደ የአየር መራውያንን ተማሪዎች ይህ ነው እንድትጠብቁት። ስለዚህ በጀት መድቦ ለድጓው፣ ለአቋቋሙ፣ ለቅኔው፣ ለቅዳሴው፣ ለ4ቱ ጉባኤያት በጀት ፕሮፌሰር ኃይለ ያቋቋመው በጀት አሁን በኢትዮጵያ ይሰጣል። አንተስ ቅድም ብፁዕ አቡነ ፋኑኤል አሁን እንግዲህ ከበጓዳ ያለ ህግ አይደለም ይገዛ በጓዳ ነው ያሉት። ቅድም ይጓዳ ለዚህ ቄሶች እኮ ናቸው የሚያበላሹት። ምን እንደምታችሁ ቋንቋቶች እንድታውቁ ይህንን እንድታውቁ በኢትዮጵያ ድሮ ካህን ይከበራል። በጥንት ባለኝ ህፃን ሆኜ በማውቀው ቄሶች ያሉት አንድም እንጉን። አሁን በዚህ በአሜሪካ ትንሽ ስለ ሀገረ ስብከት መጽሐፍ ጽፌያለሁ። ስለ ኬንያ፣ ስለ ጅቡቲ፣ ስለ ኡጋንዳ፣ ስለ ግሪክ፣ ስለ ጀርመን የተጓዝኩበትን ጉዞ ከዚያ ላይ በአውሮፓ ያለው ቤተ ክርስቲያን ሕያው ነው። እኔ ተስፋ ነበር እግዚአብሔር ይመስገን የኢትዮጵያ ቤተክርስቲያን አንድ ትሆናለች እያልኩ ምናልባት የኢትዮጵያ ቤተክርስቲያን አንድ በምትሆንበት ጊዜ በአውሮፓ ያለው ቤተክርስቲያን ችግር የለም፣ ወዲያው እንዴት አደራችሁ ተብሎ የሚገባበት ነው። በአሜሪካ ግን ችግር ይኖርበታል። በመጽሐፍ ላይ ጽፌያለሁ። ለምን ተበላሽቷል። አሁን ግን ብፁዕ አቡነ አብርሃም ደጋግሜ ነግሬያቸዋለሁ። ብዙ ሰሞን ስምሪት ይደረጋል፣ ይታያል ጉዱ አሁን ይታያል ጉዱ ሲኖዶስ እያመካኘ የገበያ ግርግር ለቀጣፊ ያለ ለመባ ያመቻል። አሁን አንዱ ሆኗል።
አሁን የሚያስገርመው ቅድም አንድ ገርሞኛል። በብፁዕ ቅዱስ አቡነ ቴዎፍሎስ በቀኖና ጥሰት ምክንያት ተይዘው ተገደሉ ሲል አጨበጭባል። የሚጨበጨበትን ማደራ ደስ የሚል ነገር ካለ አጨብጭቡ እና በቀኖና ጥሰት ምክንያት ተገደሉ ሲል ይሄ እባካችሁ የምታጨበጭቡበትን ማወቁ የምታመሰግኑበትን ማወቁ በጣም የሚያሳዝን ሁኔታ ላይ ያጨበጭባል። ደጎች ክርስቲያኖች ስለሆኑ የዋሆች ስለሆኑ ደጎች። ስለዚህ አሁን ከእንግዲህ ወዲህ የቀኖና የቃለ ዓዋዲ ትምህርትም ታትሟል። ቃለ ዓዋዲው በየእጃችሁ ተማሩ። እሱ ቀኖና ቤተክርስቲያን ነው። እናንተ ቅድም ብፁዕ አቡነ ፋኑኤል አንድ ትልቅ ስምላችሁ አጨብጭባችሁ እንዳትሉ ይገርማል። በጣም ደስ የሚል ነው። ቤተ ክርስቲያን ይላል ቀኖናው። ወጣቶች በምስራቅ ኦርቶዶክስ፣ በግሪክ፣ በሰከንዳሪ ትምህርት ቤት ቀኖና ይማራሉ። ሲወርቁ ወደቁ ይባላሉ፣ አያልፉ። አንዱ እንዲሁም በ11ኛ ክፍል በቀኖና ቤተክርስቲያን ወርቆ ደግሞ በ24 ዓመታቸው የመጀመሪያውን ዲግሪ ያገኛሉ። በኋላ 23 ዓመት ሆኖት ገና 2ኛ ዓመት መሆነ ነው። ያ የእናንተ ልብስ ጥሉኝ ነው። ከቀኖና በላይ የቄሱ ልብስ ምንድነው ምልክቱ? የጳጳሱ ምልክቱ ምንድነው የሚል ይማራል። አዚ እንደፈለገው ገንዘብ ስላገኘ ሁሉም እኔ እሱ የሚለብሰውን አንድ ቄስ የሚለብሰውን እኔ አልለብስም። አሁን በሌላ ዓለም ቢሆን ይያዛል። ምንድነው የሰው ነው? ስለዚህ ስለ ልብስ እንኳን ሰከንደሪ ደግመዋል። 11ኛ ክፍል የደገመ ልጅ ያውቃለሁ በግሪክ ሀገር። ቀኖናማ ትልቁ ነው። በቀኖና ቤተክርስቲያን ያለ ኤጲስቆጶስ ፈቃድ ቤተክርስቲያን አይመሰረት ይላል። ተመስርቶ ቢገኝ ያ ቤተክርስቲያን መስዋዕት አይቅርብበት ይላል። በዚያ መስዋዕት የሚያቀርብ ቄስ ካለ ከክህነቱ ይሻል ይላል። ምንም ሳይቀር በዚያ ውስጥ የሚያገለግሉ ምዕመናን ይሻሉ ይላል። ይህን ማን መሰላችሁ ይሰራ? ነጋዴ ቄስ። አሜሪካ ዛሬ እኔ ይገርምላቸዋል። ቢያከብረኝም ቢሰድበኝም እኩል ነው ጠቅላላ ይህን ያህል ከኢትዮጵያዊ እንዲሁም ብዙ ጊዜ የሚያሰግድ ምስጋና ቢሰድብህም ቢያከብርህም ያዋል። የኢትዮጵያ አሁን ጸጋ ጎሎና ልብ በሉ። አሁን ደብረ ሊባኖስ አይደለም ለመሄድ የሚፈልጉ አሜሪካ፣ አውሮፓ መርኩሴው ይሄ ጎሎና ግድ የላችሁም። እኔ አንተስ ቢለኝ አሁን የማኃጢአተኛ ነኝ። ሁልጊዜ እኔ አንድም ቀን እኔ ንጹሕ ነኝ እኔ ነፃ ነኝ ብዬ ተከራክሬ የማላውቅ ብፁዕ አቡነ አብርሃም አዲስ አበባ ሲኖዶስ ነበሩ። እኔ እዚህ ስደተኛ እኔም እሰውም ነው እኔም ኃጢአተኛ እናንተም ኃጢአተኞች። ስለዚህ ይህ የሆነው ሁሉ አሳዛኝ ምዕመናኑ ስለ ሕገ ቤተክርስቲያን ስለማያውቁ ማን ፈጠረ የሚለው ጊዮርጊስ ስለሚል ስለዚህ ምንም ስለማያውቅ ነው ይሄ ሁሉ ችግር የደረሰብን። በሌላ ዓለም ቢሆን ይሄ ችግር ሲደርስ ምዕመናኑ ነው የሚጠይቁ። ለምን ቤተክርስቲያን ልትሆናል? ለምን ጥያቄ፣ ከባድ ጥያቄ ከምዕመናኑ ነው የሚመጣው። ይሄ ግን በግሩፕ ነው። እኔን ከወደደኝ ወይ አሁን ኤልያስ እሱ ምንም ብሳሳትም ወንጀል ብሰራ ምን ያስደርግ? ክርስትና በግሩፕ አይደለም።
ክርስትና እውነት ነው። የእኛ ጌታ የእኛ መድኃኔዓለም ከድንግል የተወለደው መድኃኔዓለም ኢየሱስ ክርስቶስ እውነት ነፃ ያወጣችኋል ነው ብሎ ያስተምረው። እውነት ነፃ ያወጣችኋል ነው እንጂ ግሩፕ ነፃ ያወጣችኋል አላለምና በነፃነት የወንጌሉ የቀኖና ቤተክርስቲያኑ ትምህርት በጥልቅ ይሰጥ። አሁን አከለክሙ ያለፈው ዘመን ይበቃቸዋል። ቅዱስ ጴጥሮስ ያስተማረበት ቅዱስ ያሬድ ደግሞ በዜማ ደስ ብሎታል። ዜማው የኢትዮጵያ ቤተክርስቲያን ዜማው አቤት! ሌላው ሲሳሳለት፣ ምዕራባውያን ሲሳሱለት፣ ያ ፕሮፌሰር ያ ጀርመናዊ አቤት! የእናንተም ቤተክርስቲያን ስርዓትና እምነት አውሮፓውያን አግኝተው ቢሆን ኖሮ በተባበሩት መንግስታት ለሙዚየም የሚቀርብ ነበር። ቅድም ጠቅላይ ሚኒስትሩ ዓለም እንዴት ዝም አለች ቤተክርስቲያን ስትወርቅ ስትከፋፈላል። ይሄ የዶክተር ንጉሱ አለ አይደል አለ የዓለም ቤተክርስቲያን ያለው ቅድም ጠቅላይ ሚኒስትሩ የዓለም አብያተ ክርስቲያናት ማለት ነው። ስለዚህ የዓለም አብያተ ክርስቲያናት የጴንጤ ጥርቅም ስለሆነ የጴንጤ ጥርቅም ከዚያ ሌላውን አልናገረው ያ ስለሆነ ታላቅ ቤተክርስቲያን የመጀመሪያ የዓለምን አብያተ ክርስቲያናት የመሰረተች አባል የነበረች ቀዳማዊ አፄ ኃይለ ሥላሴ መጀመሪያ በዓለም አብያተ ክርስቲያናት ቤተክርስቲያኒቱ እንድትመሰረት አባል እንድትሆን ያደረጉት መጀመሪያ ይህች ቤተክርስቲያን ታላቋ ቤተክርስቲያን ከኦሪየንታል ቤተክርስቲያን ውስጥ ከአምስቱ አብያተ ክርስቲያን ውስጥ ታላቋና ብዙ ምዕመናን ያላት እሷ ብቻ ይቺ የኛ ብቻ ይቺ ቤተክርስቲያን ግብፃውያን እኔ አንዲት መጽሐፍ ጽፌያለሁ። ግብፃውያን በድለውና በእውነት ይቺ እንኳን ፓትርያርኩ እንዴት ሆኑ ብለውም አልጠየቁም። ታመሙ ዳኑ የት ናቸው ብለው ስለሞቱት ስለ ብፁዕ ቅዱስ አቡነ ቴዎፍሎስ ስለሞቱት ብዙ ጊዜ የጠየቁ ነበር ብሎ ስላል ጠይቀው ያው ይሄ ታዲያ በመቀኝነት በተንኮል የታሸገ ውስጥ ነው። ስለዚህ በአጭሩ እግዚአብሔር ይርዳል፣ ረድቶናል፣ እስከ መጨረሻው ይርዳል። ሁልጊዜ ምስጢሩንም ይላክልን። በምስጢር ድነናል። ሁለተኛ እንዳንበድል ክርስቲያኑ ጭምር ነው ማለት ነው። ጳጳሳቱ፣ መነኮሳቱ፣ ቄሶቹ ብቻ ሳይሆን ምዕመናኑ እንዳንበድል የቤተክርስቲያኒቱን ሕግ እንወቅ፣ በቤተክርስቲያኒቱ ስርዓት እንጓዝ። ቤተክርስቲያናችን ዓለም እስከ ዓለም አንዲት ቤተክርስቲያን እንደ ግብፃውያን እኛን አበላሽተው እነሱ ጥሩ አድርገው መስርተዋታል የራሳቸው። ስለዚህ አንድ እንሁን። አገራችን፣ ታሪካችን ኢትዮጵያ ቤተክርስቲያናችን ሸክሟ ከብዷልና ሸክሟ የከበደ ስለሆነ ጌታ ሆይ መድኃኔዓለም ኢየሱስ ሸክማችን ከብዷልና አቅልልን እያልን ወደ እግዚአብሔር እንጩህ። እግዚአብሔር ጸሎታችንን ይስማል።
የፊታችን ሮብ ማለት ነው። የፊታችን ሮብ ብፁዓን አባቶቻችን ሊቃነ ጳጳሳት የየአድባራቱ አስተዳዳሪዎች ባሉበት የሰሜን አሜሪካ የካህናት ህብረት በርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን ታላቅ ጉባኤ ተዘጋጅቷል። የፊታችን ሮብ ያው ዛሬ እንግዲህ እግዚአብሔር የተመሰገነ ይሁን። ቤተክርስቲያናችን አንድነት የታወጀበት ልዩነት የጠፋበት የቤተክርስቲያን የትንሣኤ ቀን ነው። በዓሉን አክብረን በቤተክርስቲያን በጸሎት አሁን ደግሞ ከወንድሞቻችን ጋር በመብላት በመጠጣት እግዚአብሔርን እያመሰገን እንገኛለን። ሁላችሁም እንኳን ደስ አላችሁ። እግዚአብሔር አምላክ የሀገራችን የቤተክርስቲያናችን አንድነት ይጠብቅልን። እሺ እንደዚህ ብሎ ብዙ አባታችን አሁን ፊልጶስ ደግሞ ተባባስ ማከላችን አብሳችን እንደሚያስ እሺ ቃላት ለመናገር ብዙ ቃላት መደርደር ይቻላል። ግን ቃላት መደርደር ከቃላት በላይ ስለሆነ እየተደረገልን የተደረገልን ነገር ሁሉ ከቃላት በላይ ስለሆነ ቃላት አይቀርም። ስለዚህ እንግዲህ የደረቀውን የሚያረጥብ የተተከለውን የሚያለማ የወደቀውን የሚያነሳ የተሰበረውን የሚጠግን በቃ ተስፋ የለውም የተባለው ተስፋውን የሚቀጥል እግዚአብሔር አሁንም ቤተክርስቲያናችን ላይ የነበረው መለያየት እንደገና መልሶ ያስተካከለው እግዚአብሔር ስለሆነ እሱን እናመሰግናለን። ስለዚህ ይሄ ሲባል ግን የሰዎችን ዋጋ ማሳጣት አይደለም። ሰዎች ብዙ ታግለዋል። ከመጀመሪያው ጀምሮ እስካሁን ድረስ በግልም በማህበርም በጋራ ሆኖ ብዙ ነገር ግን ጊዜው እስኪደርስ እግዚአብሔር ለሁሉም ጊዜ ያለው እንዳለው በዚህ ጊዜ እግዚአብሔር መስራት ያለበትን ሰጥቷል። ስለዚህ ይህን የሰጠንን የሰራልንን በጎ ነገር የሰጠንንና ያጎናጸፋንን ጸጋ፣ የአንድነት ጸጋ፣ የህብረት ጸጋ፣ የፍቅር ጸጋ መጠበቅ የእኛ ድርሻ ነው ከዚህ በኋላ። ስለዚህ ሁለቱ የተለያዩትን አንድ ያደረገ እግዚአብሔር ነው። በመለያየት ውስጥ መገናኘትን የፈጠረ እግዚአብሔር ነው። ብዙ ማለት እንችላለን። ነገር ግን ጊዜም ያጥረኛል ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረው ጊዜ ያጥረው ቅድም ተነግሯል። እኛም የቤተ ክርስቲያኖች አንድነት እንጂ የሚያምርብን ልዩነት አይደለም፣ ህብረት እንጂ መለያየት አያምርብን። ነገር ግን በጊዜ ሂደት ያጣነው አንድነት ተመልሶ ነው። በጊዜ ሂደት ወቅት የፈጠረው ችግር ዛሬ ወቅት ራሱ ተፈቷል። ስለዚህ ይህ የተፈታው ችግር ተመልሶ ችግር ሆኖ እንዳይመጣ ሁላችንም ልንጸልይ፣ ሁላችንም ልንበረታ፣ ሁላችንም ህብረታችንን ልንጠብቅ፣ ፍቅራችን ልናጸና ይጠበቃል። ብዙ የምናጸዳቸው ብዙ የምናስተካክላቸው ነገሮች ሊኖሩ ይችላሉ። እነዚያን ደግሞ እርስ በርሳችን እየተናበብን እርስ በርሳችን እየተነጋገርን እየተወያየን የመፍትሄ አካል እኛው ራሳችን እና እውነት የቤተክርስቲያናችን አንድነት ያሳየን አምላክ ክብር ምስጋና ለእርሱ ይሁን። አቡነ ያዕቆብን አግኝተናቸዋል። እንግዲህ ብፁዕነታቸው ይሉን ደግሞ እንስማቸው። እግዚአብሔር ስብሐት ተሰባ የተመሰገነው እግዚአብሔር እናመሰግናለን። እርሱን የምናመሰግነው አመስጋኝ ሳይሆን መስገን የባህሪ ስለሆነ ይህ ዘመን በተለይም ይህችን ዕለት እግዚአብሔር በበለጠ እናመሰግናለን። ያሳለፍናቸው ዘመኖች ለአንድ 15 ዓመታት ያህል እዚያም ለሌቱ 25 እዚያም ያለፉት ዘመናቶች እድሜያችን ግማሽ ዘመናችን የሐዘንና የትካዜ የመለያየትና እንዲሁም ደግሞ የመቃየት ጊዜ ነበር። እግዚአብሔር የቸርነቱን በላከልን ጊዜ አሁን ግን እንደ እግዚአብሔር ፈቃድ ጊዜው ሲደርስ ለያይቶን የነበረው ግድግዳ ተደምስሶልን ተጥሶልን ለመተያየት አስቸግሮን የነበረ ባህሪያችን በዚህች ሳምንት ተለውጦልን እርስ በርሳችን ይህን የሰላም ስራ ሲሆን
ይችን ዕለት ያሳየን አባቶቻችን ቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና የሁላችንም ደጅ ጥናት፣ የሁላችንም ናፍቆት፣ የሁላችንም እንባ ይሄ ነበረ። ይችን ቀን ለማየት አባቶቻችን ብዙ ዋጋ ከፍለዋል። የገዳማቱ ያሉት መነኮሳት፣ መነኮሳያት፣ መናንያንና መናንያት አባቶቻችን፣ እናቶቻችን በእንባ ጭምር ቤተክርስቲያን አንድ እንድትሆን ብዙ ወደ እግዚአብሔር ሲያለቅሱ ሲጸልዩ ነበርና እግዚአብሔር ስራን የሚሰራበት ጊዜ አለው። ዛሬ የእግዚአብሔር ጊዜ ሆኖ ከብዙ ደጅ ጥናትና ከብዙ መቃተት በኋላ እግዚአብሔር ይህንን ቃል አሳይቶናል። ክብሩን ሁሉ መውሰድ ያለበት አምላካችን እግዚአብሔር ስለማይነገረው ስጦታው እግዚአብሔር ይመስገን ያለው ቅዱስ ጳውሎስ ሁለተኛ ቆሮንቶስ መልእክቱ ምዕራፍ 9 ቁጥር 15 ላይ ማለት ነውና እግዚአብሔር ይህንን አድርጎልናል። በተለይ ለዚህ ጥረት ያደረጉ ይህንንም ቀን ይናፍቁ የነበሩ ከብፁዓን አበው ሊቃነ ጳጳሳት ጀምሮ በደረጃ ኤጲስቆጶሳቱ፣ ቆሞሳቱ፣ መነኮሳቱ፣ መነኮሳያቱ፣ ሊቃውንተ ቤተክርስቲያኑ፣ ካህናቱ፣ ዲያቆናቱ፣ ምእመናንና ምእመናቱ፣ ሕፃናቱ ሳይቀር በሆነው ነገር ተደስተዋል። ለምን? የሁሉም ጸሎት ስለነበር። ቤተክርስቲያናችን ዘማሪ ሸምዘምራን ማዕከላችን አለ። ስለሚገባ መስሎኝ እንግዲህ በጣም ካህናት አገልጋዮች በአጠቃላይ እየተሰቃየ በእውነት ለዚህ ጉዳይ ብዙ እናቶች፣ አባቶች፣ ካህናት ሌሊት እና ቀን ያለች ሱባኤ እያሉ ብዙ እናቶችን አውቃለሁ። ህዝብ ይህንን ድንበሩ በመድረሱ ዛቲ ዕለት ተገብረ እግዚአብሔር ነትፈሳ ወነታሰይ ባቲ። ይቺ ቀን እግዚአብሔር የሰራት፣ እግዚአብሔር የመረጣት፣ እግዚአብሔር ያዘጋጃት ስለ ትናንትናው ስብራታችን ሊጠግነን፣ ስለ ትናንትናው ሐዘናችን ሊያጽናናን እግዚአብሔር አምላክ በማይመረመር ጥበቡ የሰራት ያዘጋጃት ቀን ነው። እዚች ቀን ለመድረስ ብዙ ውጣ ውረድ ነበር። ብዙ የጽዋዊ ብዙ የምርኮ ዘመን ነበር። ብዙ አባቶች ተሰደዋል። ብዙ አባቶች አልቅሰዋል። የመናን ልብም ተሰብሯል። ዛሬ ደግሞ እግዚአብሔር ይችን ቀን ልዩ አድርጎ ያ የተሰበረው የተጠገነበት፣ ያዘነው የተጽናናበት፣ ንሴብሖ ብለን እግዚአብሔርን ያመሰገንበት ቀን ነው። ይችን ቀን የሰጠን እግዚአብሔር የተመሰገነ። ከዚህ በኋላ እንግዲህ እግዚአብሔር ምንሰራበት ዘመን ሰጥቶናል። ከጽዋዊ ወደ ሚጥያት አሸጋግሮናል። የምንችል ሀገራችን ገብተን የማንችል በዚህ ባለንበት ሀገር ሆነን ታላቂቷን ቤተክርስቲያንን ወደ ቀድሞ ክብሯ ወደ ቀድሞ ገናናነቷ መመለስ አለብን። ካህናት ህብረት መፍጠር አለብን። አንድነት መፍጠር አለብን። መገፋፋቱ፣ መለያየቱ፣ እኔ በልጥ መባባሉ አይጠቅምም። ቤተክርስቲያናችንን ማንጠቀማት ለቤተክርስቲያን የሚጠቅማት ህብረት ነው። ቤተክርስቲያን የሚጠቅማት አንድነት ነው። አንድ ላይ ብንሆን ቤተክርስቲያን ትበቃናለች። ምዕመናን አንድ ከሆኑ ሀገራችን ትበቃናለች። የፖለቲካው ልዩነት፣ የሃይማኖት ልዩነት ይህ ሁሉ አስፈላጊ አይደለም። እግዚአብሔር በድንቅ ጥበቡ ስለ እርቅ፣ ስለ ሰላም፣ ስለ ይቅርታ የሚሰብኩ መሪ አምጥቶልናል። ቤተክርስቲያንም በዚህ ምክንያት አንድ ሆናለች። ሙስሊም ወገኖቻችን አንድ እየሆኑ ነው። የኤርትራና የኢትዮጵያ ጥበብ በሰላም ተተክቷል። ይህንን ሁሉ ስናይ እግዚአብሔር ምሕረቱን ቸርነቱን እየሰጠን እያዘነበልን ያለውና ለዚህ እግዚአብሔር እናመሰግነዋለን። የተባረክ እግዚአብሔር አምላክ አበዊነ የአባቶቻችን አምላክ እግዚአብሔር ይመስገን ብለን አመስግነነዋል። አሁን ምስጋናችን ፍጹም መሆን አለበት። በስራ መቀየር አለበት። ወጣት ሰንበት ተማሪያ እንደስከ ዛሬ ሁሉ ለቤተክርስቲያን ስርዓት ጠበቃ ሆኖ እንደኖሩት ሁሉ
ከዚህም በኋላ እንዲህ አይነት የቀኖና ጥሰት እንዳይፈጸም፣ ለቅሶ እንዳይመጣ፣ ሐዘን እንዳይመጣ መጠበቅ፣ ምዕመናንም እንደዚሁ በዳር ሆነው ቤተክርስቲያናቸውን እንዲጠብቁ እንደው ታላቅ አደራ ላለው ይህን ቀን የሰጠን እግዚአብሔር ይክበር ይመስገን። የኢትዮጵያ ሕዝብ የኢትዮጵያ ምዕመናን በሙሉ እንኳን ደስ አላችሁ። እስላሙ ክርስቲያኑ ሁሉ በቤተክርስቲያናችን ስታዙን የነበራችሁ በእኛ ቤተክርስቲያን ልዩነት በአባቶች ልዩነት ስትጨነቁ የነበራችሁ ሁሉ ጭንቀታችሁን እግዚአብሔር አስወግዷል፣ በደስታ ለውጦልናል። ዛቲ ዕለትን ተገብረ እግዚአብሔር ያለው ለዚህ ነው። ይችን ቀን የሰጠን እግዚአብሔር ይክበር ይመስገን። ፍጻሜውን ያሳምርልን። እሺ በመቀጠል ወጣታችን ቀሲስ ባይ ይህ ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ ቀን ነው። የዓመታዊ የመታሰቢያ የቅዱስ ገብርኤል ዓመታዊ በዓል ነው። በዚህ ሁላችንም ብሔራዊ በዓል የምናከብረው ዕለት ደግሞ ለኢትዮጵያ ቤተክርስቲያን ድርብ እጥፍ የሆነ ደስታ ለብዙ ዘመናት ከ20 ዓመት በላይ ብዙ ምዕመናን ተስፋ ያስቆረጠ ቤተክርስቲያን በዚህ ዘመን ብዙ መስራት ሲገባት በራሷ ችግሮች ብቻ ምዕመናን ተለያይተው፣ ካህናት ተለያይተው፣ ጳጳሳት ተለያይተው ምንም ያለ ውጤት ያለበት ጊዜ ነውና ይህንን የጠብ ግድግዳ አባቶቻችን በመወያየት በመነጋገር ወደ አንድነት የመጡበት ቀን በመሆኑ ምዕመናን ተስፋ ቆርጠው የነበሩ ምዕመናን ተስፋቸው ለምልሟል። በብዙ ትግል ውስጥ ያልፉ የነበሩ ካህናት ሸክማቸው ለምልሟልና ቅድስት ቤተክርስቲያን አንድ ሆና ለመንግስትም ለሀገርም የተከበረች ሆና ነገ የተሻለ ትውልድን በመፍጠር ውስጥ ሰፊ ስራ እንደምትሰራ የታየበት ቀን በመሆኑ እጅግ ልዩና ደስታን የሚፈጥር ቀን ነው። በመቀጠል የረጅም ጊዜ በቅዱስ ካቴድራል አገልጋይ ተማሪያን ያገኘናቸው እሳቸው ደስ ብሎ እንድናሳልፍ ጥሩ ጊዜ ነው እግዚአብሔር ያዘጋጀልንና እግዚአብሔር ይመስገን። በጣም ነው ደስ ያለ ከንግግርም በላይ አባቶች በአውሮነት ላይ ጨርሰው የሀገር ደስታ እንዳሉት ደግሞ ጠቅላይ ሚኒስትሩ የኢትዮጵያ ቤተክርስቲያን ጨርሰው የሙሉ ምክንያቱም ኢትዮጵያ ቤተክርስቲያን ሀገር ናት። ሀገር ቀደምት አሁን ዳግም እንዲህ አይነት እንዳይሆን አባቶችን እንግዲህ የሚያዘጋጁት የሰሩት ነገር አለ። ቅዱስ እና እግዚአብሔር ይመስገን ደስ ብሎናል። ሁላችን እንኳን ደስ አለን። እግዚአብሔር ክፉ ነገር ያርቅልን። ደስታችንን እንግዲህ ያጣጣምን በአንድነት በፍቅር የሚመጣውን በዓላት በሙሉ አንድ ላይ እንድናከብር እግዚአብሔር ይፍቀድልን። እንግዲህ አሁን ደግሞ ወደ ራሱ ገብርኤልን እናከብራለን። እናንተም መጣችሁ ገብርኤልን እንድናከብር በእግዚአብሔር ስም በዚህ አጋጣሚ ጠይቃለሁ። እግዚአብሔር ይስጥልኝ። በእውነት እናንተንም እግዚአብሔር ይባርካችሁ። ሰላሙን እግዚአብሔር ይስጥልኝ። እንመጣለን። እሺ ተመልካቾቻችን መካከላችን መላከ ነት ሲሲና አካባቢ ስራ አስኪያጅ ቤተክርስቲያን አስተዳዳሪ መካከላችን ይገኛል። እሳቸው ደግሞ የሚሉትን መስማት ስለሰማቸው ነገር ስለሆነ ነገር ስላደረገልን ነገር ተመሰገነ ይሁን። ስለፈታልን
ይብቃ እላለሁኝ። አመሰግናለሁ። ቀሲስ መካከላችን ይገኛል። እሳቸውን የሚመልስ ነው። እሳቸው ስላቸው የተባረከ አምላክ አባቶቻችን አምላክ እግዚአብሔር የተመሰገነ የዛሬዋን ዕለት እንድንመለከት ብዙ አባቶቻችን እናቶቻችን እንባ ያነቡበት እንባቸውን ጠርጎ እግዚአብሔር ያደረገበት ዕለት የኢትዮጵያን ጸሎት የሰማበት ዕለት አባቶቻችን በአንድነት ሆነው ይህችን ቤተክርስቲያን ለ27 ዓመታት ያክል ከአንድ ማዕፀን የተከፈሉ አባቶች ሁለት አይነት ሀሳብ ይዘው ሲጓዙ የነበሩበትን ወደ አንድ ሀሳብ የመጡበትን ዕለት ህዝቡ ደስታውን የገለጠበትን ዕለት እኛም ደስ ብሎን እግዚአብሔርን ያመሰገንበትን ዕለት እግዚአብሔር እድሜ ሰጥቶ ኃጢአቴን በደሌን ሳይቆጣጠር ይህችን ዕለት ስላሳየኝ አመሰግነዋለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናት ቤተክርስቲያን ነች። በሀገራችን ለኢትዮጵያ ፋና ወጊ ቤተክርስቲያን ነች። ስለ ኢትዮጵያ ለመናገር ይህችን ቤተክርስቲያን ማወቅ ያስፈልጋል። ይህችን ቤተክርስቲያን የማያውቃት ሰው ስለ ኢትዮጵያ መናገር አይቻልም። ስለዚህ አባቶቻችን ይህችን ቤተክርስቲያን በብዙ ድካም በዚህ ያደረሷት፣ በብዙ ጽዋት መከራ ለዚህ ያደርሰዋት። ይህች ቤተክርስቲያን ራሷ ኢየሱስ ክርስቶስ ነው። እግሯም እንደዚህ ሁለመናዋ ኢየሱስ ክርስቶስ ነው። የታጠረችው ደግሞ በቅዱሳን አባቶቻችን እናቶቻችን በሰማዕታት ይህን የሰራ እግዚአብሔር። ይህች ቤተክርስቲያን ዛሬ ተከፍላ የነበረችው ወደ አንድ መጣ አባቶቻችን በአንድነት ሆነው የሀገር ውስጥና የውጭ የሚለው አስተሳሰብ ቀርቶ አንዲት ኦርቶዶክሳዊ ተዋሕዶ አንድ ሲኖዶስ ብለው የመሰከሩበት ዕለት ስለሆነ ይህንን እግዚአብሔር የኢትዮጵያ አምላክ ለሁሉም ኢትዮጵያውያን የኦርቶዶክስ እምነት ተከታዮች የጸሎታቸውን መልስ ያገኙበት ዕለት ስለሆነ በዚህ እኛም ተገኝተን ይህን ማየታችን ደስ ብሎናል። ከዚህ ባሻገር በዚህ ነገር ምክንያት የሆነው የሀገራችን የኢትዮጵያ ጠቅላይ ሚኒስትር የተከበሩ ዶክተር አብይ አህመድን እግዚአብሔር ስም ላመሰግናቸው እወዳለሁ። እግዚአብሔር በመንገዳቸው ሁሉ ከፊታቸው ይቅደም፣ ስራቸውን ያከናውንላቸው፣ ዘራቸውን ይባርክ፣ ልጆቻቸውን በጸጋ በረድኤት ይጠብቅላቸው፣ ባለቤታቸውን አይለይብን። እግዚአብሔር ኢትዮጵያን ሀገራችንና ሕዝቧን ይባርክ ይቀድስ፣ እናንተን ይጠብቃቸው። እመቤታችን በምልጃ ትለየን፣ የአስራት ሀገር ሆነች። እመቤታችን በረድኤት ከእኛ ጋር ትሁን። አሜን። አመሰግናለሁ። አባታችንን በዝሞና ደስትልን ጉባኤ ኤልያስ ማዕከላችን መምህር ኤልያስ ማዕከላችን እሳቸው በመጀመሪያ ይህንን ያደረገልን አምላካችን እግዚአብሔርን አመሰግነዋለሁ። ይህች ቤተክርስቲያን አባቶች ቀደም ብለው እንደገለጹት ለበርካታ ዓመታት በመከፈሏ የተነሳ የአባቶች ስደት የሊቃውንት ስደት ሆኗል። የአባቶች ስደት የምዕመናን ስደት ሆኗል። የአባቶች ስደት ብዙ የኢትዮጵያውያን ስደት ሆኖ ቀርሞ ነበረ። ጊዜ ገቢር ለእግዚአብሔር ነውና እግዚአብሔር ስለፈቀደ ደግሞ ዛሬ ለዚህ በአማረ ሁኔታ ባልታሰበ ሁኔታ የኢትዮጵያውን ጠቅላይ ሚኒስትር ዶክተር አብይ አህመድ ምክንያት አድርጎ ቤተክርስቲያናችንን ወደ አንድነት አምጥቶልናል። አምላካችን እግዚአብሔር የተመሰገነ ይሁን። አሁንም አንድነታችን ያጠንክርልን። አመሰግናለሁ።